ፍቃዱም ባጀቱም አንዳንድ ባጀት እንዳልቀረ ታውቃላችሁ። 44000 ቸርች እንዳላት ታውቃላችሁ። 400 ምናምን ሺ አገልጋይ እንዳላት ተከፋይ ታውቃላችሁ። ስንት ቸርች አላችሁ ስንባልኛ 170 ተላለቀ። 44000 የኢትዮጵያ ሀብት በግለሰብ በኦርጋናይዜሽን ደረጃ ትልቁ ሀብት የሷ እንደሆነ ታውቃላችሁ። ሀብት ያላት እንደ መንግስት የቆመች የካቶሊክ ቤተክርስቲያን ምን ተብላ ነው የምትጠራ? ቫቲካን። የተባበሩ መንግስታት ውስጥ ወንበር አላት። ምንድነው ሲባል ይውላችሁ ግቢ ነው። እኔ ይጃለውኝ እኮ ግቢ ነው። የራሳቸው ወታደር አላቸው። የሮም መንግስት እዛ ጋር ከግቢው ስትወጣ ሮም መንግስት ነው። ግቢው ስትገባ የቫቲካን መንግስት ነው። ምንድነው ግቢው? ቸርች። ሮም ውስጥ ካሉት ህንጻዎች ካሉት እንደዚህ ከአንድ ሶስተኛ በላይ የቫቲካኖቹ ነው ሮም ከተማ ላይ ያሉት። why church it become strong in finance it dominate ባገርክ ማየት ይችላል። ዶ ገዢ ኃይማኖት አቅም ያለውን አሁን እኮ ትንሽ የተፈጨረጨር ነው። ዲሞክራሲ ስለመጣ ብቻ አይደለም የመስራትም አቅም ስለአገኘን እንደ kingdom ካሰባችሁ kingdom መንግስት ነው። የፖለቲካ መንግስት አይደለም ማውራው። እግዚአብሔር መንግስት ነው። ምን እንዳለ ኢየሱስ ስሙት። እሺ ስለ ገንዘብ ነው የሚያወራ አይደል? በሰማይ ያለው ማ አባትሽ የሚያስፈልግሽን አዛም ይፈልጉት። የሚያስፈልግሽን ሲባል መንግስተ ሰማይ በወርቅ መንገድ። እኔ ክፍሌ እኮ መንግስተ ሰማይ ላይ እዚ እኮ እንደሚኔም የለም እዛ ክፍሌ ሰማይ ላይ ተላለ። አዛም የሚፈልጉትን ሁሉ እንደሚያስፈልግሽ የሰማይ አንቺ ከነሱ ሚለሽ አንቺ የሰማይ አባት አለሽ። እነሱ የሰማይ አባት ይላቸው ግን ይፈልጉታል። እነሱ የሚፈልጉትን የሚያቀርብላቸው ሰማያዊ ስርዓት የለም። አንቺ ግን እነሱ የሚፈልጉትን ያንኑ ነገር የሚያቀርብልሽ ሰማያዊ አባት አለሽ። ኢየሱስ ስለዚህ እየተናገረ ስለ በረከት እየተናገረ የተጠቀመውን ቃል ተመልከቱ። ምን አላችሁ? እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። ቁጥር 33 ነገር ግን ማለት ምን ማለት ነው? ያኛው ሚሆነው ማለት ነው። ነገር ግን እንደነሱ አትፈልጉት። ምን እናርግ? በዚህ ዊዝደም ይዱ። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይህ ሁሉ ምን ይላል? ይጨመራል። በሌላ አማርኛ ጌታ ኢየሱስ ይያለ ያለው አዛም የሚፈልጉን ነገር መውረድ የሚጀምረው በሰማይ ያለው አባትሽ የሚያስፈልግሽን መልቀቅ የሚጀምረው እንዴ ዘላለም የሚጀምረው ካልክኮ አርጌ ነው የሚያረግልኝ ማለት ነው? አይደለም። ብሌሲንግ ሄቨንሊ ነው፣ ሲድ ነው። ከሰማይ ጋር አብረ መፍሰስ መታወቅ አለበት። አምላክ ተብሎ ለመጠራቱ ምን ማረጋገጫ አለ? አምላኬ ነህ፣ እኔም ይህም የእግዚአብሔር ቤት ይሆናል፣ እኔም ማስራቴን አወጣለሁ። የሃይማኖት ስም አይደለም ያለን። ስሙ ምን እንዳለ መንግስቱን እሹ። What's the kingdom? እስኪ ማርቆስ 8 ላይ እንሄድ። ቁጥር 34 ህዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲያላቸው በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለኔና ስለወንጌል
ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅማል? ሰውስ ስለ ነፍሱ ቤዛ ምንን ይሰጣል? ተመልከቱ፣ በዚህ ዘማዊና አጥያተኛ ተውልድ መካከል በኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። ይሄ ነው ኪንግ ደሞ እሱና ቃሉ ወንጌል ስለኔና ስለምን አለ? ስለ ወንጌል በተውልድ መሃል። ይሄ ዘማዊ ተውልድ ማለት ኪዳኑን የሚያረክስ ተውልድ ማለት፣ በኪዳኑ የማይጸና ተውልድ ማለት፣ ኪዳኑን የማይጠብቅ ተውልድ ማለት። ዘማዊ ተውልድ ማለት ሴክስ የሚሰራ ተውልድ ማለት አይደለም። መጽሐፍ ቅዱሳችን ስለ ከአምላክ ጋር ስላለ ኪዳን ማርከስህን ሲናገር ዘማዊ ይለዋል። ወይንም አመንዝረች እስራኤል አመንዝራ ነበረች ይላል። እስራኤል የሚባል አገር ሄዶ አይደለም፣ ከለመለመ ዛፍ ስር ከኮረብታ ሁሉ ከምናምን ሁሉ በታች ምን አልክ ተጋደምን ይላል። ከሴክስ ጋር አይደለም የሚያሳየው፣ ከአምልኮት ጋር ነው የሚያሳየው። ወገኖቼ እኔ ያውም ልምከራችሁ፣ አስራት the least ነው። ከአስራት ወደ ታች አይለወጥም ብሏል፣ ቀድማም ብሏል። አይለወጥም፣ አይቤዥም፣ አይቀየርም ብሏል። ወደ ላይ አድግም ግን አላለም። ከጎንላለው ያድጋል በለ፣ ማደግ ያድጋል በለ፣ እንደ እምነት መጠን ያድጋል በለ፣ ወደ ታች ግን አይወረድም በለ። the least commitment አይኖርም። the least commitment የመጨረሻዋ መሰጠትን የሚያሳይ ነገር 100 ብር ሰጥቶ ከሱ 10 ብር መስጠት። ኪንግ ደሙን መውደድ በምን ይታወቃል? በመቶ ብር አንሽዋወደም። ጌታ 100 ሰጠኝ 100 ሰጠው 100 ሰጠኝ 100 ሰጠው እየተባባል አንሽዋወደም። እኔ 100 ነው መስጠው። ጥሩ ነው፣ ኮንስታንት ነው፣ ኮንስታንት ነው። ሚሊየን ሲሆን አስራትክ ልብ ምን ይልሃል? አስራት ሚሊየን ብር ሲሆን ምን ፊል ታረጋለ? ይገባችኋል? እኛ እኮ ደሃም ስለሆነን እኮ ስለ ጉድለት ያወራ ነው እንጂ አስራት ማይከፍሉት። ያውም እዚህ ሀገር ባለፉት 20 አመታት ክርስቲያኖች ብሬክ ስሩ አግኝተዋል? አላገኙም። አግኝተዋል ምክንያቱም የምናውቃቸው የዛሬ 20 እና 24 23 አመት የምናውቃቸው ኖርማል አብረውን ሃሌሉያ ሲሉ ሲጮ የነበሩ ዛሬ ቱሪዝም እንትም ብለው ብም ብለው ሚሊየነር ሆነዋል። ኖርማል ልጆች ማለት ነው። በሆነ ነገር ውስጥ ገብተው ፋብሪካ በሆነ ነገር ውስጥ ገብተው ደሞ በባዶ አይደለም እኮ በፕሮፌሲ ነው። በሌላ ማርኛ በእግዚአብሔር እጅ ማለት ነው። በፕሮፌሲ በመለኮት ምልክት ኪዳን በጣም ብዙ ሰዎች ከኖርማልነት ወደ ሚሊየነርነት ክርስቲያኖች ተቀይረዋል። ትንሽ ስራ ጀምረው አምልጠው ሄደዋል፣ ከፍ ብለዋል። አሁን ከተማው ላይ ሀብታም ሆኖ ክርስቲያን መጣ ወደ ጌታ መጣቆ እንትና የሚባል አለ ወይስ ጌታ ባለጠጋ ያረገው ነው የሚበዛው? 90% ጌታ ነው ባለጠጋ ያደረገው። 10% ድንገት ድሮ ማዛብ ይያለው እኔ ሚሊየነር ነበርኩ አሁንም ሚሊየነር ብሆን ምንም ልዩነት የለውም ሊል ይችላል። 10% ማይሞላም። ሲጀመር የጴንጤ ሃይማኖት በምንድን ነው የሚታወቀው? በድህነት የድሃ መሰባሰቢያ። አረ ቤተሰቦቻችን እንኳን ሲሉን ምንድን ነው የሚሉት? ሲሉ ምንድን ነው ይሄ የድሃ ሃይማኖትን እዚህ በሰልባጅ ይዘ ምናምን አይደል የሚሉት? ተረጂነት አይደል የሚሉት? the last 20 years ግን ቤተ ክርስቲያን ከተረጂነት የትኛው ፈረንጅ ነው ይረዳን? ማረርቶን ነው እኛ የቆም ነው፣ ማረርቶን ነው እየሰራን ያለ ነው። ማንም አይደለም። ፕሮብሌሙም እንደው ታውቃላችሁ እነኚህ ሚሊየነሮች በአግባብ ተማኙ ነው አስራታቸውን አይሰጡ። ይልቁኑ ክፉ ነገር አስለመዱ። ቤት
ምድሪቱ ከታቻቸው እንድትወድቅ ሆነች። አንድ ቸርች እንኳን ኮሚትዶ ነው ሜምበር አይደሉም። ስጠይቃቸው የድሮ ቸርች ነኝ ይሏል፣ ግን የድሮ ቸርቻቸውም አይደሉም። ያው በቲቪ ያዩኝ አይደለ ንንገራቸው፣ የድሮ ቸርቻቸውም አይደሉም። የእውነት ነው ማወራው። እኔ ስለ ትውልድ ነው የምናገረው፣ ስለ አካሉ ነው ማወራው። አሁን ሳስተምር አንዳንድ ሰው እዚህ ቸርች ብር እንድትሰጡ ምናምን ይመስለዋል። አይደለም፣ አንተም ሰምተኸኛል፣ ኔሽኑም ሰምቶኛል። የእግዚአብሔር ቤት መቆም የሚችለው ገዢ ሆኖ መውጣት የሚችለው እንዴ ቅርብ እኮ ነው። ናይጄሪያ ሂድ። የናይጄሪያ ቤተ ክርስቲያን ምን አይነት ነበረች? አሁን ምን አይነት ናት? ለምን ፈረንጅ ረቷት ነው የናይጄሪያ ቤተ ክርስቲያን የተነሳቸው? ከአክራሪዎች ኔሽኑን አስመልጠው ያስመጡት በምን እውቀት በምን ኮሚትመንት ወደ ምን ደረሱ ብለ ማሰብ አለባ። ዝም ብሎ መቃወም ብር እያሉ ሊበሉን ምናምን፣ ሁለት አስራ ከፋይ ሲወሰድብን ድብድብ የጀመርነው እኮ ለዚህ ነው። ሁለት ነበሩ፣ ሁለቱንም ተወሰደብን። ስለዚህ ዜሮ እኛ ልንዘጋ እነሱ ሊቀጥሉ ሆነ። ስለዚህ ቦክስ አለ። የሚገርመው ግን እነኚህ ሰዎች ናቸው እኛን ያበላሹን። በየቸርቹ ይዞራሉ፣ ከዛ መጥተው እዚህ ያስደነግጣሉ አገልጋዩን። መቶ ሺህ ሲሰጡ ወንድሜ ሁለት ከስሙን ይሰበስብ የነበረ ድንገቶ ማን ነው ማን ነው የሰጠው ማን ነው ማን ነው? ከዛ እከሌ ነው ሲባል እግዚአብሔር ይቀለና እከሌ ይሆናል። እግዚአብሔር እሱን ይሆናል አይን አይኑ የሚያዩት። ከዛ እሱም መንከባከብ ይሆናል ስራቸው። እሱም ደግሞ ቺ አትሞስፌር ዘና ማለት ይፈልግና እንትኑን ቀይረው ይላል። እኔ 22 ዓመቴ ነው አይደለ? ሰመራ ቸርች አላጋጠመህም ብለህ እንዳታስብ፣ አላጋጠመህም ብለህ እንዳታስብ። 200 ሺህ ሰጥቶ 200 ጥያቄ የሚያቀርብ ሰው አለ። 200 ጥያቄ ያቀርባል። እንዲያርገው እንትን በል ስትሰብክ እንዲያትበል ምናምን ይለኛል። ምን አልክ? ምላስ ላይ በብሩ ይቆማል። ቃጤ ብሎ ይቆምልሃል። አይሰራም፣ አይሰራም። አም ፍሮም ዘ አባቭ። እኔ ቃል አቅራቢ ነኝ። እኔ እኮ ባራኪ ነኝ። ምን አለ አብርሃም አስራት አወጣ አለ አይደለም? ቃሉን ነው የምንከተለው። አብርሃም አስራት አወጣ አለ እና ቀጥሎ ምን አለ? መልከ ጻዲቅ ምን አለው? ባረከው። አንዳንዱ ቁጭ ብሎ አንተ መልከ ጻዲቅ ነህ ይላል። አይደለም፣ ካህኑ ባረከው። በቃ ለአንተ ብዬ ላሻሸለው። ካህኑ ምን አለው? ባረከው። ስሙኝ፣ ስሙኝ፣ ስሙኝ። እያወራን ያለ ነው ስለ ካህን ስለ በረከት አይደለም። አብርሃምን የባረከው ይህ ሰው ከአብርሃም በላይ እንዴት ታላቅ እንደሆነ አይታችኋል አላለም? አላለም? ከአብርሃምና ከመልከ ጻዲቅ ማን ይበልጣል አለ? መልከ ለምን አለ? ትንሹ በትልቁ እንዲባረክ ክርክር የሌለው ነገር ነው። በሌላ አማርኛ አስራት ስላወጣ ከላይ መሆን አትችልም። ባራኪው ነው ከላይ። መታመን አለበት። ቃል ነው ምናምነው አለ እኮ። ከሌለ ነው ሲስተም የሚሆነው። አለ ብለህ ካመንክ አንተም በቃሉ እኔም በቃሉ ነው የምንገናኘው። Seek the kingdom መንግስቱን ምን በሉ እሹ። ስለ እኔና ስለ ወንጌል ታውቃላችሁ። ጌታ ኢየሱስ ፈሪሳውያን ምን አላቸው? እናንተ አለ ከጥቁር አዝሙድ ከምናምን ሁሉ አስራት ትወስዳላችኋል፣ ምሕረትና ቸርነትን ትተዋላችኋል። ነገር ግን አላቸው አስራቱን ሳትተዉ ተዉ፣ አስራት ይቅር አላለም ኢየሱስ። አስራቱን ሳትተዉ ምን ማለት ነበረባችኋል? አስራት እየሰበሰብክ ምሕረትን ሪጀክት ማድረግ አይደለም። አስራቱን ሳትተው አገልግሎትህን ምን አድርገው ሙሉ አድርገው
ሙሉ ይሁን አገልግሎታችን ሙሉ ይሁን እናንተም ክርስቲያን መሆናችሁ ይታወቅ አምላክ እንዳላችሁ ይታወቅ በዚህ ዘመን እኮ አስራት ላለ መክፈል ነው በህግ ላይ አስራት የለም አለ ምንባባለው በጳውሎስ ዘመን ግን አስራት ላለ መክፈል አይደለም አስራት አለ የለም የተባባሉት እስኪ ሚላቸውን ስሙት ሁለተኛ ቆሮንቶስ ኦኬ አንድ ካህን ስልጣን አለው በቤቱ ላይ ሲባል በመንደን ያለው ቁጥር 8 ይህንን በሰው ስልጣን ብቻ እላለሁ ህግስ ደግሞ ምን ያንን አይልምን ህግም እኮ ቢሆን አሁን አንተ ህጉን ራሱ መጥቀሰው ለምንድን ነው ላለ መክፈል የሙሴ ህግ ነው አስራት የለም አንተ ላለ መክፈል ጳውሎስ ግን ህጉን ጠቅሶ ክፈል ይላል ስማ ምን እንደሚልክ የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ህግ ተጽፏልና እግዚአብሔርስ ስለ በሬዎች ይገደዋልን ይህንን የሚለው ፈጽሞ ስለኛ አይደለምን የሚያርስ በተስፋ ሊያርስ የሚያበራየውም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል እኛ መንፈሳዊ ነገርን የዘራንባችሁ ከሆነን የናንተን የስጋዊ ነገር እኛ ብናጭድ ትልቅ ነገር ነውን ሌሎች ስሙ ሌሎች በእናንተ ላይ ይህ መብት የሚካፈሉ ከሆኑ ሌሎች እነማናቸው ሌሎች ሰባኪዎች አላለም ሌሎች እነማናቸው አካላዊ መንግስት ማለቱ ነው እንዴት ያለ ነገር ነው በእናንተ ላይ እኮ ባንቺ ላይ ሁለት ነገር ነው ታክስ ትከፍያለሽ አይደል ትከፍያለሽ በየወሩ እኛ ቤተክርስቲያን አገልጋይ ሁሉ ከደሞዙ ላይ ታክስ ይከፍላል የታወቀ ነው 30% ታክስ ከፍላለሁ እኔ ያውም 10% አይደለም 30% ነው የምከፍል ታክስን ይወስዱታል ሌሎች በእናንተ ላይ ይሄንን መብት እንዴ ታክስ ሲቀበሉ እልል ብለው የሰጠ ሚሊየን ብር ቸርች ሲሆን የነጻነት ቦታ ነው የጸጋ ቦታ ነው ሚሊየን ከሆነ አስራቱ 100 ሺህ አስደንግጠ መትሄደው ምን ሆነ እኛማ ይልቁን እንዴት ስሙ ነገር ግን የክርስቶስ ወንጌል እንዳይከለከል ለምን ሰሰታም ስለሆናችሁ ገንዘባችሁ መርጣችሁ ትሄዳላችሁ ከምን በላይ ከወንጌል በላይ ስለዚህ ጳውሎስ አየና ልባቸው የክርስቶስ ወንጌል እንዳይከለከል ግድ የለም ግባ አስራትን ፈልገን አይደለም ወደ ኪንግደሙ መንጠራ ና ኪንግደሙስ ከገባ በኋላ ነው ስራቱ ግን በጣም ብዙ ሰው ስለ አስራት የሚሰበክበት ቸርች ውስጥ አቴንድ አያረግም ውሸት እኔ እውነት ስለምናገር ብዙዎቻችሁ አፍጥጣችሁ ነው የምታዩኝ ውሸቴን ነው ስለ መስጠት ደጋግመ ብታወራ ሰው አብሮክ ያገለግላል አያገለግልም ሰዎችስ ደጆ ነው እንደ ስተት የሚጠቁሙበት ምኑ ነው ስጡ ስጡ ይላሉ አይደለም ኢትስ ዘ ኪንግደም ጳውሎስ ምን አለ ወንጌላችን ምን እንደይል እንዳይከለከል እንታገሳለን እንጂ በዚህ መብት አልተጠቀምንም ይሄ ምናችን ነው አለ መብታችን ነው አንዳንድ ሰው አስራት አይደለም ይሄኮ ያለህን ማካፈል ምን አንሽው አወደም በያለ የሚከተለው ሙሉን አንብበው በመቅደስ ነገር የሚያገለግል ከመቅደስ የሆነው ነገር እንዲመገቡ በመሰዊያ የሚጸኑ ከመሰዊያ እንዲካፈሉ አታውቁም አለ እሺ መቅደስ ላይ ምንድነው የምትሰጡት ሌዋውያን ምን ሰጧቸው ነው የተባለ አስራት አይደለም እንዴ መቅደስ ላይ አይደለም እንዴ ሌዋውያን ያሉት ካህናት ምንድነው የሚቀበሉ አስራት አይደለም እንዴ መቅደስ አለኮ አመጣ መብታችን መቅደስ ስለሆነ ነው አለ መቅደሱ አገልጋዩ ስለሆነ ነው
በእናንተ ዙሪያ ያገለገልን ስላለን ነው። እኛ ደግሞ እንደ ቸርች ተደራጅተናል። ስለዚህ ምን ማረግ አንችልም? እንደ ቸርች የተደራጀን ስለሆነን አሁን የእናንተን ብር ሰብስበን እኛም በላም የቤት ክራዩ ከኛ ደሞዝ ይበልጣል። ስለዚህ ኤግዚስት ለማድረግ የቤት ክራይ ነው ምን ከፍለው? ኤግዚስት ለማድረግ የሆነች ነገር ነው ምንሰራው? ያንዳንዷ አክቲቪቲ ምትሰራው እናንተ በምትሰጡት በምትሰበስቡ ገንዘብ ነው። አንተ ደግሞ የዘላለም ፊት ፈገግ ብሏል አላለም ብለ ነው ምትመጣው? ፈገግ ካለ ዘላለም በቃ አስራተን አንተ ሰጣለ። ዘላለም ፈገግ ካላለ ያውም ኩስትርነቱን ከቀጠለ ዘላለም መክፈል እንዳለበት ለምታውቅ ሌላ ቸርች ሄደ ትከፍላለ። ዋው! እንዴት ያለ ህዝብ ነው ወገኖቼ! ይሄን ያለ ማስረዳት መንጠራው ለምን እንደሆነ ታውቃላችሁ? ውስጣችሁ ለገንዘብ ያላችሁ አመለካከት ሮንግ ስለሆነ ይሄን ያለ ማስረዳት መንጣጣረው። ማይመለከተው ሰው አለ። ሌባ ስለምሳሌ አስራት የማይከፍል ምንድነው? ሌባ ነው አይደል? ሌባ ስል ማን ነው ውስጡ ንዴት ንዴት ቁጣ ቁጣ የሚለው? ለምሳሌ እዚሁስ ሌቦች አላችሁ? እሺ፣ ማን ነው የሚናደደው? ማን ነው የሚናደደው? ሌባ አስራት ምን የማይል ነው ማይከፍል እግዚአብሔር ነው የሰረቀ ነው። አስራት የሚከፍሉ ይናደዳሉ? ሌባ አለን ይላሉ አይሉም? ይሁን። ስለመስጠትም ስታወሩ ቻሌንጅ የሚሆንባቸው ሰዎች ውስጣቸው ስለገንዘብ ያላ አመለካከት ሮንግ ነው። እኔ እግዚአብሔር አድኖኛል ይሄ ያው እግዚአብሔር ምስክሬ ነው። ስለገንዘብ እግዚአብሔር አድኖኛል። ምንም ውስጤ ገንዘብ ካለ እንሰራለን ከሌለ የለም ብዬ መቀጠል ሰው ነኝ። ምንም ፊል አላረጋም። ገንዘብ ለማግኘት ሃንት አላረጋም። እሺ፣ እዚህ ውስጥ አጥምጃችሁ በቃ የሆነች እንደው የሚያስቀድም እንዳልኩት 100 ሺህ ሰጥቶ የሚያስደነግጣሉ አይደል? እስኪ ስንት ያስደንግጣችሁን ተከታተለናችኋል? የተከታተልናችሁ የሆነ ነገር በቃ የተለየ ትሪትመንት ለእናንተ ለአስራት ከፋዮች መባረክ አለብን። መባረክማ ግዴታ ነው። በረከት ግዴታ ስለሆነ እኔ ያመኛል የእውነት ማለት ነው። እንደ ቃሉ እኛም እንደ ቃሉ እናንተም እንደ ቃሉ። እናንተ የምትወዱት ደግሞ ማንን ነው? የሚያሸጣችሁን እንጂ የሚያሳምናችሁን አትወዱ። የሚያሸጣችሁን ትወዳላችሁ። ስራችሁ ገብቶ ተጥመልምሎ ጠልፎ የሚጥላችሁን የሚባርክ የሚያስተምርን እምነትህ ይሁን የሚልህን ምን ትላለህ? ያስጨንቀናል። እንዴት የሚያስጨንቅህማ የሚነጥቅህ ነው። ምክንያቱም በማይመለስ ኪዳን ውስጥ ነው የሚያስኬድክ። የሚያሳምንህ ሰው ግን ከመለኮት ጋር ነው የሚያገናኝክ። የእውነቴን ሰዎች የሚነጥቃቸውን ይወዳሉ። የመንጠቂያ ኔት የለንም። አሁን እዚህ ቸርች ኮሚትድ የሆኑ ሰዎች አሉ። ሳስተምራውን አስራት ምናምን እያልኩ መማር ማያስፈልጋቸው ሰዎች አሉ። ህይወታቸው ሆኗል ኦልሬዲ ማለት በቃ እነሱን እንትን አትላቸው። አትቆሰቆሳቸው። አድርግ ቃሉን ምናምን አትልም። ኦልሬዲ ላይፋቸው ሆኗል። አንዳንዱ 6-7-10 ዓመት ድረስ ኮሚትድ ሆነው ሲሄዱ ያየኋቸው ሰዎች አሉ። ማቋረጡ ፋይናንሳቸው ከፍ ዝቅ ሊል ይችላል፣ ግን ተይ ኮሚት በቃ ኮሚትድ ናቸው። እንደዚህ አይነት ሰዎች ባይኖሩ ቸርችም አትቆምም። እንዴት ትቆማለች? በዚህ በልባችን የገንዘብ አቋም ላይ ለውጡ። እስኪ መንግስቱን እንሻለሁ በል። ከሁሉ በላይ የእግዚአብሔር መንግስት አስቀድማለሁ። አምላክ አለኝ። ስለ አምላኬ ስለ ሰማያዊ ኪዳን ስርዓቱን እጠብቃለ። አሜን። ኢየሱስ ጌታ ነው። በናዝሬቱ ጌታ በኢየሱስ ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው ብዬ ባርከዋለሁ። ከዚህ ቂጣ የሚበሉ ሁሉ
ማንኛውም መጋረጃ የሆነ ነገር ከላያቸው ይነሳ። አሜን። የሉልም በረከት ይገናኝ። አሜን። ስጧቸው ቂጣውን። የምንባርከው ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? በናዝሬቱ ጌታ በኢየሱስ ክርስቶስ ይህ ጽዋ ከክርስቶስ ደም ጋር ህብረት አለው ብዬ ባርከዋል። እንካችሁ በደሜ የሚሆን አዲስ ኪዳን ነው እንዳለ የአዲሱ ኪዳን ሰማያዊ ስርዓት በህይወታቸው ላይ ይገለጥ። በሰማይ ያላቸው ርስት ይገለጥ። አምላካቸው ሕያው እንደሆነ ይገለጥ። በዚህ ኪዳን የመለኮት ስርዓታቸው ይጽና በኢየሱስ አሜን። ስጧቸው። ጌታ አምላክ ሆይ እናመሰግናለን፣ እናከብራለን። በስርዓት እንሄዳለን፣ በቃልህ እንቆማለን፣ በእውነት እንራመዳለን። አንተ ሕያው ነህ፣ አንተ ሕያው ነህ። እኛም አካልህ የወንጌል መልእክተኛ እንደሆነን እናምናለን። ወንጌል እግር አውጥቶ እንዲሮጥ ኃይል እንዲኖረው እንደ ራያቸው እንደ ልባቸው እይታ መጠን እንዲያደርጉ ከላካቸው የወንጌል መልእክተኞች ጋር እንተባበራለን። ኃይላችንን እጃችንን እናነሳለን፣ እጃችንን እናነሳለን። መልካም በክርስቶስ ኢየሱስ ሆኖላችኋል። መልካም በቃሉ ኪዳን ያፈራላችኋል። በኢየሱስ ክርስቶስም ቃሉን የምትሰሙ ብቻ ሳትሆኑ የምታደርጉም ትሆናላችሁ፣ የምታደርጉም ትሆናላችሁ። ማንነታችሁን በቃሉ አይታችኋልና በማድረግ ትገለጣላችሁ። ሕያው አምላክ ይረዳችኋል። በኢየሱስ ስም አሜን። ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው። በኢየሱስ ስም ቂጣው የተባረከ ነው። አሜን። ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው። በኢየሱስም ጽዋው የተባረከ ነው። አሜን። ይች ምድር በላያ ያለ የጨለማ ኪዳንን ሁሉ በዚህ ደም ሰበርኩት። ምድሪቱም በኢየሱስ ደም ሸፈንኳት። ቤተ ክርስቲያንን በደሙ ኃይል አነጻኋት። አሜን። እጃችንን ከፍ አድርገን ተባርከን እንጨርሳለን። ሃሌሉያ ሃሌሉያ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱን ብርሃን በእኛ ላይ ታወቀች፣ የእጆቻችን ሥራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ሥራዎች ቀን። በጌታ በኢየሱስ ክርስቶስ ሰማይ በላያችሁ እንደ ኪዳኑ ተከፍቷል። ከሰማይ ጋር ትሰራላችሁ። ይህ የእግዚአብሔር ቤት ነው። እናንተም ስለታችሁን ትፈጽማላችሁ። አሜን።